ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ሶስተኛ አመት የስራ ዘመን አራተኛ መደበኛ ስብሰባ ላይ ከህዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄ ሰፊ ማብራሪያ ሰጥተዋል ጠቅላይ ሚኒስትሩ ቀይ ባህርን በሚመለከት የሰጡት ማብራሪያ በአንዳንድ የሰላምና የልማት ጸር በሆኑ አካላት የሚሰራጩ የተዛቡ መረጃዎችን የሚያጠራና እውነታውን የሚያረጋግጥ መሆኑን ከአዲሱ አልታ ቴሌቪዥን የምሽት የዜና ሰዓት ጋር ቆይታ ያደረጉት በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ መህዲ ተናግረዋል አገራችን ቀጥናው ካሉ ሀገራት ጎርቤት ሀገራት ጋር በጋራ ለማደግና ለመበልጸግ የህዝባችንን ፍላጎት መንግስታችን በገለጸው ክቡር ጠቅላይ ሚኒስትሩ በገለጹበት ተቃራኒ ሀገራችን ጸባ እንደሆነች ህውከትና በጥብጥ ፍለጋ እንደሆነ ወደ ጦርነት ሀገራችን ይገፋፋል የሚሉ አፍራሽ ኃይሎች ህብረተሰቡን ለማወናደብ ለማወናበድ ጥረት ሲያደረጉ ነበር ይህ ደግሞ ትክክል አይደለም እኛ ሀገር ውስጥ ብቻ ሳይሆን በጎርቤት ሀገራት ውስጥም ጥርጣሬ ሊፈጥር ይችላል በሌሎች ሀገራትም አንዳንድ ሊፈጥር ስለሚችል በቂ አግባብነት ያለው ግልጽ የሆነ የማያሻማ እጅግኑ ለሁሉም ህብረተሰብ ክፍል ምላሽ የሚሆን ብጅታን የሚያጠራ ምላሽ ሰጥተዋል ብዬ ነው ማስበው የወደብ ጥያቄ ጉዳይ የጎረቤት ሀገራትን ሉዓላዊነት ለመጉዳት የተነሳ አስመስለው የሚያቀርቡ አካላት መኖራቸውን አስመልክተው ጠቅላይ ሚኒስትሩ ያነሱት ግልጽ ሀሳብና ምላሽ ጎረቤት ሀገራቱ በዲፕሎማሲያዊ መንገድ እንዲሳተፉ ተነሳሽነትን የሚፈጥር መሆኑን ነው ዶክተር ፈት የገለጹት በጎረቤት ሀገራት ህዝብ ዘንድና አመራር አካላት መንግስት አካላት ውስጥ ስነ ልቦናዊ ደህንነት እንደሚሰማቸውና ዲፕሎማሲውን ወደ ንግግር እንዲያመሩ ይረዳቸዋል ስለዚህ እኛ እንደ ህዝብ ተቋዋሽ ምክር ቤት የምናረጋቸው ጉይንቶች ላይ እኛ መናረጋቸውና መናቀዳቸውና ልንተገብራቸው ያሰብናቸው ከሌሎች ፓርላማ ጎረቤት ሀገራት ጋር መናረጋቸው ውይይቶችን በጣም ያቀልልናል ግልጽም ስለሆነ ማለት ነው እንደዛው ሌሎች ዲፕሎማሲ ላይ የሚሳተፉ እኛ አካላትም ይሄ መደራደል ጥሩ ስለሆነ ግልጽም ስለሆነ ይጋብዛል ጎረቤት ሀገራትን ዲፕሎማሲ ውስጥ እንዲሳተፉና የጎንዮሽ የጋራ ውይይት እንድናረግ ትልቅ ተነሳሽነትን ይፈጥራል ጠቅላይ ሚኒስትሩ ቀይ ባህርን በሚመለከት ባጽኖት የሰጡት ማብራሪያ የኢትዮጵያ የወደ ፍላጎት አለም አቀፍ የባህር ህግን መሰረት ያደረገ ና ሰጥቶ የመቀበል መርህን በግልጽ ያስቀመጡበት መሆኑም ተጠቁሟል ሰጥቶ በመቀበል መርህ በዚህ በዓለም አቀፍ የባህር ህግ ስምምነት መሰረት በዩናይትድ ኔሽን በተባበሩት መንግስታት በጸደቀው 16 ሀገራት በላይ ሀገራት በፈረሙት ውል መሰረት ነው ጊቨ እንደቴክ አድርገው ሰጥቶ በመቀበል መርህ በሰላማዊ መንገድ እየለሙ ያሉት አሁን ጠቅላይ ሚኒስትራችን ያሉት በዚህ ህግ በአለም አቀፍ ህግም ቢሆን በሁለቱ ጎረቤቶች ሀገራት ከኛ ጋር ምቹ በሆነ ከኛ ጋር ደም ትስስራለን ለህዝብ ጉይነት አለን ወንድማማች ነን ብዙ አመት አብረን ኖሮናል እኛም በታሪክ አጋጣሚ ነው ቀይ ባህርን ያጣ ነው እሳቸውም ጠቅሰውታል ከ ዓመት በፊት የባህር በር የነበረን ሰዎች ነን ይህ ቁጭት በሁሉም የኢትዮጵያ ዜጋ በሚባል ደረጃ ውስጣችን ያለ ነው የነበረም ነው ስለዚህ ይህን ነገር ስንመልስ ስንሻ እንደገ እንለወስ ስንል ውከት ብጥብት ግጭት ጦርነት በሌለበት ማድረግ ይቻላል ያንን ነው ፍላጎታችን ብሎ ከዚህ በፊትም እንዳስረቱ ዛሬም አስረግጦ በግልጽ ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ባህርን ከየትኛውም የዓለም ጫፍ የማይፈልግ የለም እኛ ደግሞ ብቸኛ መተንፈሻችን ነው ያሉ ሲሆን ኢትዮጵያ የማንንም አገር ሉዓላዊነት የመጉዳትና የመውረር ፍላጎት የላትም በሕግና በቢዝነስ ማዕቀፍ እንወያይ ማለታቸው አይዘነጋም